እንደ ቀጠለን ነው ወደ ተመልካቾቻችን ስድስተኛው ሀገር አቀፍ ምርጫ በመላ ሀገሪቱ እየተከናወነ ነው የሚገኘው እኛም ደግሞ ከማልዳንስተን የምርጫ ሂደቱ ምን ይመስላል የድምጽ አስተጣጥ ሂደቱ ምን ይመስላል የሚለውን እያስመለከትናችሁ ነው የምንገኘው ገና እንቀጥላለን እንግዲህ ከማልዳ ጀምሮ ደግሞ ስልክ ቁጥሮቻችንን በይፋ ነግረናችሁ በስርም እየተመለከታችሁ ትገኛላችሁ እንግዲህ እሱ ላይ በርካታ አድማጮች እየደወላችሁ አድማጭ ተመልካቾቻችን እየደወላችሁ ሐሳቦቻችሁን ያያችሁትን የታዘባችሁትን እየነገራችሁ ነው የምትገኙት በጣም አርገን እናመሰግናለን ታዲያ ምን አሉ ምን አላችሁ እናንተ ሐሳቦቻችሁ አስተያየቶቻችሁ ምን ነገሩን ምንድነበረ ያላችሁ ነገር የሚለውን በአጠቃላይ ሰብሰብ አድርገን መልሰን ወር እናንተ ምን ነግረበት ሰዓት ላይ ነው የምንገኘው ለዚህ ደግሞ ፋናይ ብርሃኑ ባልደረባችን ስቱዲዮ መታለች ፋናይ እንኳን ዳመጣሽ በጣም አመሰግናለሁ እንግዲህ ከረፋድ ጀምሮ በርካታ ስልኮችን ስትቀበይ ነበር በጣም በርካታ ተመልካቾች እየደወሉልን ነበር አንዳንዶቹ ምርጫ ቦርድ ነው ያሉ ነበር አዎ እሺ ምን አለ እሺ አመሰግናለሁ ከበርካታ የኢትዮጵያ አካባቢዎች የሚደወሉ ስልኮችን ስቀበል ነበር በርካታ መራጮች ድምጽ ሰርተው መውጣታቸውንና ያላቸውን አስተያየት ደውለው አጋርተውናል አንዳንድ ደውለው ሐሳባቸውን ያጋሩን ዜጎች በኢትዮጵያ ከዚህ ቀደም ከነበሩ ምርጫዎችን የነበሩ ምርጫዎችን የተሳተፉ ነበሩ ከአንድም ሁለት ሶስቴ እንዲሁም አምስቱን ምርጫ የተሳተፉ ዜጎች ሲደውሉ ነበርና ከዚህ በፊት ከነበሩ ምርጫዎች ይሄኛው ዲሞክራሲያዊ ነውና በጣም ለውጥ እንዳዩበት አሪፍ ምርጫ እንደነበር ጠቁመዋል ከዚህ በተለየ መልኩ ደግሞ በምርጫ ቦታዎች ስላሉ ችግሮች ያነሱልኝ ዜጎች ነበሩ አንደኛ ችግር ነው ብለው ሲያነሱ የነበሩት ጉዳይ በጧት ለመምረጥ ሄደው እስከ 6 ሰዓት ከዛም በላይ ያልመረጡ ዜጎች እንደነበሩ ጠቁመዋል በጊዜ ያለመከፈት ማለት ነው አዎ በጊዜ አልተከፈተም 12 ሰዓት ነበር ይከፈታል ተብለው የነበረ ከዛ ግን ሲሄዱ እስከ 1 ሰዓት ያልተከፈተ የምርጫ ጣቢያ እንደነበርና በዛም ምክንያት ሰልፎች የሰልፉ መርዘም እና ደግሞ ቶልቶሎ አለመስተናገድ እንደገጠማቸው በዛም ምክንያት ለብዙ ሰዓት ሳይመርጡ የነበሩ ዜጎች እንዳሉ ሰምተውና የሚገርምሽ ፋናይ እስከ 10 ሰዓት ድረስ ይሄ ነገር ቀጥሏል አንዳንድ የምርጫ ጣቢያዎች ላይ ቀደም ሲል አንቺም ስትሰሚ እንደነበረው አንዳንዶቹ እስከ 5 ሰዓት ሳይመርጡ ወረፋም ሳይደርሳቸው ሰልፋል ተንቀሳቀሰም ይያሉ አይደለ እንደዛ ይያሉ ቆይተው ነበር እስካሁን እኛም ስቱዲዮ እስከነበርን በሰዓት ድረስ እንዲሁ አረ ምንድነው ይያሉ ሐሳብ ሲሰጡ ነበር በተለይ ከወየ ፈጪ ላይ እንዲህ አይነት ችግሮች እንደነበሩ በተረጋጋሚ እየሰማን ነው አዎ እንደውም ግምታቸውን ሲነግሩኝ በዚህ አይነት አዲስ አበባ ውስጥ ያሉ ምርጫዎች ምርጫ ጣቢያዎች ላይ ብዙም ማለት አብዛኛው ሰው 1500 ነው አንድ የምርጫ ጣቢያ ማስመረጥ የሚችለውና 500 ያህሉ ራሱ ከመረጠ ጥሩ ነው እንላለን ብለው ግምታቸውን ሲነግሩኝ ነበር ያው እስከ ነገማ ያልቅም ይሄ ሰልፍ እንደው ምን ይሻላል ይያሉ ነበር እንግዲህ በተረጋጋሚኛም ይሄን ነገር አንስተናል የምርጫ ቦርድ ሰዎች የብሔራዊ ምርጫ ቦርድ ሰዎች እንደ አይነት ችግር የሚነሳባቸው እኛ ጋር በተለይ ኮየ ፈጪ ላይ በጣም ተረጋጋሚ ስልክ ነው የተደወለው ፋናይ በጣም ብዙ ስልክ ነው ከኮየ ፈጪ ስትቀበየ ነበረው እዚ ስቱዲዮ ሆነንም ቀጥታ ስንቀበላቸው የነበሩ ስልኮች ከዛ አካባቢ በጣም ብዙ ሰው ሲደውል ነበር ምንም ሰልፋል ተንቀሳቀሰም ከጧት ጀምሮ ቆመናል ለዛው የቆምንበት ቦታ ላይ ነው ያለነው ውስጥ ምን እየሰሩ እንደሆነ አናቀም የሚሉ አይነት ሐሳቦችን አስተያየቶችን ቅሬታዎችን ሲያቀርቡልን የነበሩ ተመልካቾቻችን ነበሩ አው በሌላ በኩል ደግሞ አዛውንቶችና ማንበብና መጻፍ የማይችሉ ዜጎች ራሱን የቻለ የሚያስተባብራቸው ሰው እንዳል ነበር ነግረውናል ይሄን ሐሳብ ብዙ ተመልካቾች ነበር ደውለው ሲያጋሩኝ የነበረው አቅመደካሞች አዛውንቶች ያልተማሩ ዜጎችን አው የሚረዳቸው አልነበረም እነሱን የሚያግዝ አንብቦ እንዲሙሉ የሚላቸው ራሱን ችሎ በየጣቢያዎቹ የተመደበ ሰው እንዳል ነበር እንደ ቅሬታ አንስተዋል ትክክለሽ ከዚህ በተለይ ከአካል ጉዳተኞች ጋር ተያይዞ የግድ ድጋፍ መሰጠት አለበት ልናግዛቸው ልንደግፋቸው ልንጠብቃቸው እንደሚገባ በተረጋጋሚ ይነገራል አው ከዚህም ጋር ተያይዞ ደግሞ ኦሪንቴሽን የሚሰጡ እዛ የተቀመጡ አስተባባሪዎች ኦሪንቴሽኑን በትክክል እየሰጧቸው እንዳልሆነ ግልጽ የሆነ ነገር ግልጽ አድርገው ያስረዷቸው እንዳልሆነ ሲነግሩኝ ነበር ደውለው እንዲሁም ደግሞ ዜጎች ለመምረጥ ሲወጡ ችግኝ ለመትከልም አስበው ነው የወጡት እንደዛ ነበር በየሚዲያዎቹ ሲነገር የነበረና በአንዳንድ ቦታዎች ላይ ለመምረጥ ሲወጡ የችግኝ እጥረት እንደነበር ችግኝ ደግሞ ከነጭራሹም ያልነበረበት ቦታ እንደነበረም ነግረውኛል
በተለይም ደግሞ እንደ ትልቅ ችግር የተነሳው በተለያዩ ቦታ የሚኖሩ ዜጎች በተለያዩ የኢትዮጵያ ክፍሎች የሚኖሩ ዜጎች የሚመርጡበት ካርድ እጥረት እንደገጠማቸው እስከሆነ ቁጥር ድረስ ይሰጥና ከዛም በኋላ ካርድ የለም አልቋል እየተባሉ እየተመለሱ እንደሆነ ደውለው በመረት ነበር ሲናገሩ የነበረው ያልፋል። ስታወራቸውም እየሰማሁሽ ስለነበረ በስልክ ሐሳብን በነጻነት የመግለጽ አይነት ነገር ይሄ የተሰማቸው ነገር የተሰማውን ቅሬታ ህብረተሰቡ በነጻነት የመግለጹ ነገር ቀደም ሲል አንቺ ስታወራቸው የነበሩ ስልኮች ላይ ስሰማ ነበር። አሁንም የነገርሽን እንደዛ አይነት ነገር ነውና ደስ ይላል እንደ አይነት ሐሳቦች መስማት። አዎ እንግዲህ ሰው እድሉን ቢያገኝ የተሰማውንና ውስጡ ያለውን ቢናገር ከሰውም ብዙ ነገር ማግኘት ይቻላል ማለት ነው። ማለት የሆነ ቦታ ላይ ከተቀመጠ ሰው ውጪ ሌላው እንደ ዜጋ እምናየው ሰውም ከእያንዳንዱ ሰው ብዙ አይነት ሐሳብ ማግኘት እንደምንችል ነው የተረዳሁት። ስልክ ደውለው ሐሳባቸውን ሲሰጡን እድል ቢሰጣቸው ሰው እድል ቢሰጠው ብዙ ነገር ማለት እንደሚችል ብዙ ነገር ሚቀይር ሐሳብ እንዳለውም ነው የተረዳሁት ያልፋል። እንግዲህ በአጠቃላይ ከነዚህ ቅሬታዎች ባለፈ ዜጎች በመከባበርና በፍቅር ምርጫውን ያካሄዱ እንደነበረም ነው የተናገሩት። አሁን እንግዲህ ሆኖ አመሰግናለሁ ያልፋል። እሺ ፋናይ በጣም አድርገን እናመሰግናለን። በርካታ ስልኮችን ስትቀበይ ነበር። በጣም በርካታ አርማሽ ተመልካቾቻችን ናቸው ሲደውሉልሽ የነበረው። ስለሰጠሽን ሰብሰብ አድርገሽ ስላቀረብሽልን ሐሳብ ደግሞ ከልብ እናመሰግናለን። ወደ ተመልካቾች እንቀጥላለን። የ6ኛው ሀገር አቀፍ ምርጫ እስከ ምሽት 12 ሰዓት ድረስ የድምጽ መስጠት ሂደቱ ይከናወናል። ከብሔራዊ ምርጫ ቦርድ የሚሰጡ መግለጫዎች አሉ። ቀደም ሲል ቀትር ላይ የተሰጠ መግለጫ አለ። ወደ አመሻሽ ደግሞ ይሰጣል ብለን የምንጠብቀው መግለጫ አለ። በተለይም ደግሞ የምርጫ ዘግይቶ የተጀመረባቸው ጣቢያዎች አሉ። ከነሱ ጋር ተያይዞ የሚወሰኑ ውሳኔዎች ይኖራሉ ብለዋል ክብርት ሰብሳቢዋ ወይዘሪት ብርቱካን ሚደቅሳ። እነሱና ሌሎች ሀሳቦችን ደግሞ ሰብሰብ አድርገን እንመጣለን። በተለይም ደግሞ ዓለም አቀፍ መገናኛ ብዙሃን ይህንን 6ኛውን ሀገር አቀፍ ምርጫ በምን መልኩ እየዘገቡት ነው? እንዴት እያስነበቡ ነው? እነርሱንም ሀሳቦች እንዳስሳለን በሰፊው። ደውሉልን፣ ንገሩን። ከፈለጋችሁም የጽሁፍ መልእክት ላኩልን በ0939 94 94 94 ላይ። በእናንተ የምርጫ ጣቢያ አካባቢ በእናንተ ቦታ ላይ ምን ታዘባችኋል? ሀሳቦቻችሁን ለመቀበል ዝግጁ ነን። በናሁ ቴሌቪዥን ላይ ነው እየተከታተላችሁን የምትገኙት። ምርጫው ደግሞ በሰላም እንዲጠናቀቅ የእኛ ልባዊ ምኞት ነው። አብራችሁን ቆዩ።